ሰላም ጤና ይስጥልን ጓደኞቼ። ዛሬ አብረን የምናየው ስለ ዛሬ ላለኝ ብዙ ጊዜ ባይዜ በየቀኑ እየሰራው ስለሆነ እንትን ያያረገኝ ነውና አብቻ አሁን አብረን የምናየው ስለ አሁን መጀመሪያ ከዚህ ጋር ያየነው እንዴት ነው ኢምቤድ ማድረግ የምንችለው PHP እንዴት ነው ኢምቤድ ማድረግ የምንችለው የሚለውን ነው። HTML ውስጥ እንዴት ኢምቤድ ማድረግ እንችላለን የሚለውን ነውና እዚህ ጋር ይሄኛውን እናጥፋውና አሁን ስለ ኮሜንት ላሳያችሁ። ኮሜንት ማለት እንግዲህ መጀመሪያ እስኪ የሆነ ነገር ኢኮን አድርግ። እዚህ ጋር ለምሳሌ ሄሎ ወርልድ የሚለውን ሴቭ እንበልና እዚህ ፔጅ ላይ መተን ሪፍሬሽ እናርገው። ከዛ በኋላ ሄሎ ወርልድ የሚል ዲስፕሌይ ይሆንልናል ማለት ነው። በዚህ መልኩ አሁን እዚህ ጋር ማሳያችሁ ምንድነው ይሄ ሄሎ ወርልድ የሚለውን ነገር ለምንድነው የጻፍኩት? እዚህ ጋር ለምሳሌ ሄሎ ወርልድ ብዬ መጻፌ ለምን አስፈለገ? አላማው ወይ ደግሞ እዚህ ጋር ኮፒ እንበልና እዚህ ጋር ፔስት እንበል። ፔስቱን አጠፋብኝ ይቻላል። እሺ እዚህ ጋር መተን ይሄ ደግሞ ስትሪንግ ነው ይቀመጥ። እስኪ ይሄ አናዘር ስትሪንግ ነው ብዬ ላስቀምጥ። አሁን እኔ ለዩዘሩ ምንድነው ማሳየት ፈልገው ሳይሆን ማተር የሚያደርገው ስለ ኮሜንት ስናወራ ኮዱን ለሚጽፉ ሰውዬ ለራሳችሁ ወይ ደግሞ ኮዱን ለሚያነብ ሰውዬ የምትሰጡት ኢንፎርሜሽን ነው ማለት ነው። ኮዱን ለሚያነብ ወይ ደግሞ ለራሳችሁ የምታስቀምጡት ቴክስት ነው። ሁለት አይነት ኮሜንት አለ። አንደኛው ሲንግል ላይን ኮሜንት ይባላል። ለምሳሌ this is just a text ብዬ ብጽፍኔ በቃ ያውን ዲስፕሌይ ይሆናል አይሆንም የሚለውን ነገር መተን እስኪ ሴቭ እንበልና ኮንትሮል ኤስ መተን ሪፍሬሽ እናርገው። አናዘር ስትሪንግ የሚል ነው የወጣው። እዚህ ጋር ኢኮ ያደረግነው ነገር ነው። ብሬክ እናርግና እዚህ ጋር አናዘር ስትሪንግ የሚል ወጣዋል። ግን ይሄ አልወጣም። this is just a text የሚል አልወጣም። ምክንያቱም ኮሜንት ስለሆነ ማለት ነው። ኮሜንት ዲስፕሌይ አይሆንም ለዩዘሩ። ብራውዘር ላይ ዲስፕሌይ የሚሆን ነገር ምንም የለም ማለት ነው። እኛ ኮሜንትን የምንጠቀመው የት ነው? እዚህ ጋርም ፊት ለፊት ሊሆን ይችላል፣ እዚህ ጋርም ሊሆን ይችላል፣ ከላይም ሊሆን ይችላል ወይ ደግሞ ከስርም ሊሆን ይችላል ማለት ነው። እዚህ ጋር ልንጠቀም እንችላለን ኮሜንትን። ግን እዚህ ጋር ፊት ለፊት መጠቀም አንችልም፣ ምክንያቱም ኮሜንት ያደርጋል እሱ ራሱ ዲስፕሌይ አይሆንም ማለት ነው። ሲንግል ላይን ኮሜንት ይባላል። ለምሳሌ ስለ ሰራችሁት ነገር ግን ብዙ ላይን መጻፍ ብትፈልጉ እዚህ ጋር ለምሳሌ አድ ሂስትሪ ሂር ብዬ ብጽፍ የትኛው ሂስትሪ ነው እዚህ አድ የሚደረገው? በኋላ ይሄን በኋላ መጥቼ ሰራለሁ ብዬ አሰብኩና አድ ሂስትሪ ሂር ብዬ ጻፍኩኝ። የትኛው ሂስትሪ ነው እዚህ ጋር አድ የሚደረገው የሚለውን በላይን መጻፍ ፈለኩኝ። 3-4 ላይ እንደ ፓራግራፍ የሚመስል ነገር መጻፍ ብፈልግ አሁን በሲንግል ላይን ኮሜንት ቢሆን ይሄ እዚህ ጋር ወርጄ መጻፍ ብጀምር ኮሜንቱ ሁለተኛ ላይ አይሰራም፣ ምክንያቱም ሲንግል ላይን ኮሜንት ስለሆነ ማለት ነው። ሲንግል ላይን ኮሜንት መጨመር ብፈልግ ሌላ ጽፋለሁ ማለት ነው። በዚህ መልኩ ብዙ መጻፍ ብትፈልጉ ምን ይባላል? መልታይ ላይን የሚባል ነገር አለ። መልታይ ላይን ኮሜንት ይባላል። መልታይ ላይን ኮሜንት እንዴት ነው የሚጻፈው? ስላሽ ታረጋላችሁ፣ አስትሪክስ አያችሁት? ኮሜንት አረገ እንዳለ ከዛን አስትሪክስ ሌላ እናርግና ስላሽ ስንል ይሄ መልታይ ላይን ኮሜንት ይባላል። መልታይ ላይን ኮሜንት እንግዲህ በዚህ ነው የሚጻፈው። እዚህ ጋር እናንተ ወደታች ወርዳችሁ ለምሳሌ አድ ሂስትሪ about ኢትዮጵያ here አሁን ኮሜንት ጻፋችሁ ማለት ነው። በዚህ መልኩ ኮንትሮል ኤስ ሴቭ እንበልና ሪፍሬሽ እናርገው መተን ምንም ዲስፕሌይ የሚሆን ነገር የለም። አድ ሂስትሪ ሂር የሚለው ዲስፕሌይ ይሆናል፣ ምክንያቱም እሱ ኮሜንት ስላልሆነ ኢኮ ስላለ ማለት ነው። ግን የምን ሂስትሪ ነው እዚህ ጋር አድ ማረገው? ብዙ ኮድ እዚህ ጋር በጻፍኩኝ ቁጥር ወደታች ቦርድኩኝ ቁጥር ይሄን ነገር እዚህ እንዳረሰው ስለ ኢትዮጵያ ሂስትሪ እዚህ ጋር እጽፋለሁኝ በኋላ ብዬ ለራሴ ነው ማስቀምጠው ማለት ነው። ይሄ ለዩዘሩ ዲስፕሌይ የሚሆን ነገር አይደለም ማለት ነው። ሲንግል ላይን ኮሜንት እና መልታይ ላይን ኮሜንት ይሄን ነው የሚመስለው ማለት ነውና በዚህ መልኩ መጠቀም ትችላላችሁ። እናንተም ሰብስክራይብ እና ሼር አድርጉ፣ ዩቲዩብ ላይ ግቡና ማለት ነው። በጣም ነው ማመሰግነው።